Ethio-Hahu tutorials. ሰላም እንደማላችሁ ተማሪዎች ጌታቸው ነኝ። ዛሬ የምናየው የትምህርት ክፍል ወርክ ኢነርጂ ኤንድ ሞመንተም የሚለው ይሆናል። በዚህኛው ሰው ቶፒክ የምንመለከተው ወርክ ኢነርጂ ኤንድ ሞመንተም ይሆናል። እንደምታስታውሱት ባለፈው ክፍል ጊዜያችን ያየነው ምን ነበረ? ዩኒፎርም ሰርኩላር ሞሽን ነው። ዩኒፎርም ሰርኩላር ሞሽን ላይ ዩኒፎርም ሰርኩላር ሞሽን፣ ሳተላይት ሞሽን ኤንድ ዌይትለስነስ ስንመለከት የነበረው በዛ ሰብ ቶፒክ ላይ ቅድም ያየነው ኒውተንስ ሎስ ኦፍ ዩኒቨርሳል ግራቪቴሽን በሁለት ማሶች መካከል ያለ ሙቹዋል አትራክቲቭ ፎርስ ምንድን ነው? ምን አይነት ፎርስ ነው? እንደ ሶላር ሲስተም በፕላኔቶች እና በፀሐይ መካከል ያለ ፎርስ አለ፣ ሙቹዋል አትራክቲቭ ፎርስ። ያ ፎርስ ምን ይባላል? ኒውተንስ ሎስ ኦፍ ዩኒቨርሳል ግራቪቴሽን ብለን ነበር የተነሳ ነው። ከዛ በኋላ ደግሞ የኬፕለርስ ሎስ ኦፍ ፕላኔታሪ ሞሽን አየ። ኬፕለርስ ሎስ ኦፍ ፕላኔታሪ ሞሽን ሶስት ህጎችን ነበር ያየነው። ኬፕለርስ ፈርስት ሎ፣ ሎ ኦፍ ኦርቢት፣ ኬፕለር ሰከንድ ሎ፣ law of areas and Kepler's third law of harmony የምንለው ማለት ነው። Kepler's first law የሚለው ምንድነው? all planets move around the sun in an elliptical path ብለን ያየነው። ሁለተኛው Kepler's law ደግሞ Kepler's second law ደግሞ ያየነው ምንድነው? law of areas የምንለው ማለት ነው። the radius vector from the sun to the planet sweeps out equal areas in equal time interval የሚለውን ተመልክተን ነበር። ሶስተኛው ደግሞ Kepler's law of planetary motion law of harmony የምንለው the square of the rate of revolution of planets around the sun is directly proportional to the cube of the distance, the radius vector from the center of the sun to the planet የሚለው ነበር ያየነው። ይሄ ሶስተኛው በተለይ ኬፕለር ሰርድ ሎው ኦፍ ፕላኔታሪ ሞሽን የሚያሳየው ምንድነው? period of revolution of ፕላኔቶችን around the sun ኮምፔር ማድረግ እንችላለን። አንደኛውን in terms of the other ኮምፔር ማድረግ እንችላለን። ለምሳሌ በመሬትና በማርስ መካከል ያለ period of revolution when they revolve around the sun መፈለግ እንችላለን ማለት ነው። because period of revolutionችን directly proportional to the distance between the sun and the planet ከሆነ በመሬትና በፀሐይ መካከል በማርስና በፀሐይ መካከል ያለው ዲስታንስ ካወቀን period of revolutionቸው ምን ይመስላል የሚለውን ኮምፓሪዝን መስራት እንችላለን። የመጨረሻው ያየነው ደግሞ ምን ነበር? weightlessness የሚለው ነው። ይሄ ማለት when something is under free fall የሆነ ሲስተም ለምሳሌ under free fall ሲሆን ፍሪሊ ሲወድቅ ሰፖርት የሚያደርገው ነገር የለም ማለት ነው። the only force acting on that system gravitational force ነው። ይሄ gravitational force ሰፖርት የሚያደርገው ነገር ከሌለ we cannot feel it ፊል አናደርገው ማለት ነው። ስለዚህ ልክ ፍሪሊ ስንወድቅ ምን አይነት ስሜት ይሰማናል ማለት ነው? weightlessness ይሰማናል ማለት ነው። as if we lose weight ማለት ነው። ለምሳሌ ሊፍት ውስጥ ሆነን ሊፍቱ ሰደንሊ ወርታች ለምሳሌ በሆነ አክሰለሬሽን አክሰለሬት ጋር ወርታች we are about to lose contact from the floor of the elevator በሊፍቱና በእኛ መካከል ያለው ኮንታክት ሉዝ ስለሚያደርግ በዛ ሰዓት ላይ የሚሰማን ስሜት ነው weightlessness የምንለው ማለት ነው። ይሄ ባለፈው ክፍለ ጊዜያችን ያየነው ነበር። ዛሬ ደግሞ የምናየው ምንድነው? work energy and momentum የሚለው ነው። work done ላይ ይሄ actually broad እንትን ነው። በአንድ ክፍለ ጊዜ በአንድ እንትን የሚያልቅ አይደለም። work done by constant force እና work done by variable force የሚሉትን ነገሮች እንመለከታለን። መጀመሪያ መቼ ነው ስራ ተሰራ የምንለው? አንድ ፎርስ ስራ ሰራ የምንለው መቼ ነው? አንድ ፎርስ ስራ ሰራ የምንለው ፎርሱ ወይም ደግሞ የተወሰነ የፎርሱ ኮምፖነንት in the direction of the displacement ካለ ብቻ ነው። work is being done by a force if the force of the component of the force is in the direction of the displacement። ይሄ ማለት ምን ማለት ነው? ለምሳሌ እዚህ ጋር የሆነ ብሎክ ቢኖረኝ ይሄ ብሎክ ሲኖር እዚህ ብሎክ ላይ ለምሳሌ ሆሪዞንታል የሆነ ፎርስ አፕላይ አደርጋለሁ። ሆሪዞንታል የሆነ ፎርስ አፕላይ ሳደርግ this force may move from this point to somewhere እዚህ ጋር ይደርሳል ማለት ነው። እዚህ ጋር ይደርሳል። ይሄ መነሻው ቦታ ነው ብዬ ስለወሰድኩኝ ነው። ልክ ከዚህ እስከዚህ ድረስ ምን ያደርገው ነው? ዲስፕሌስ ያደርገው ነው። this is delta ኤስ የምንለው ነው። ይህንን ፎርስ አፕላይ በማድረግ ይህንን ቦክስ ከዚህ ወደዚህ ማንቀሳቀስ ችለናል። ከዚህ ወደዚህ ማንቀሳቀስ ስንችል ይሄ ቦክስ ፎርሱ in the direction of the displacement ነው። ፎርሱ ቶታሊ in the direction of the displacement ስላለ work is being done by this force because work is done by a force if the force ቶታሊ ፎርሱ ወይም ደግሞ የተወሰነው ኮምፖነንት in the direction of the displacement መሆን አለበት። ሁለተኛው ላይ ደግሞ ሲመጣ ለምሳሌ እዚህ ጋር ብንመጣ እዚህ ጋር ዘሴም ብሎክ አለኝ የሆነ ፎርስ አፕላይ ብናደርግ እዚህ ጋር at some angle theta above the horizontal እና ቦክሱ ለምሳሌ ከሆነ ሰዓት በኋላ እዚህ ጋር ቢደርስ በዚህ ፎርስ ቶታሊ ፎርሱ in the direction of the displacement አይደለም። የትኛው ኮምፖነንት ነው in the direction of the displacement ያለው? only horizontal ኮምፖነንት ነው። ወደዚህ ያለው ኮምፖነንት ብቻ ይሄኛው x ኮምፖነንቱ this is fx የምንለው ነው። ይሄኛው ደግሞ y ኮምፖነንት የምንለው ነው fy። ሁለቱም ምንድናቸው? perpendicular to each other ናቸው። ስለዚህ x ኮምፖነንቱ in the direction of the displacement ስለሆነ work is done by only fx ማለት ነው። in this case displacement የሚያደርገው ከዚህ እስከዚህ ድረስ ነው delta s የምንለው ማለት ነው። እስከዚህ ድረስ ያለው ነው። in the direction of the displacement ያለው ፎርስ የትኛው ነው? fx ብቻ ነው።
fy perpendicular to the displacement ነው። ስለዚህ no work is done by a force if the force is perpendicular to the displacement አንድ ፎርስ ስራ ሰራ የምንለው ወይ ፎርሱ ወይም ደግሞ የተወሰነው ኮምፖነንት in the direction of the displacement መሆን ሲችል ብቻ ነው። ከዛ ውጪ ስራ አልሰራም ማለት ነው። ለምሳሌ እዚህ ጋር ቶታሊ ፎርሱ in the direction of the displacement ስላለ work is being done by this force ነው። እዚህ ጋር ደግሞ work is being done by only the x component of the force. Here work is done only by fx, that is x component. By x component. No work is done and no work is done by fy. But fy ስራ አልሰራም። ለምን? fy is not in the direction of the displacement. Only in the direction of the displacement ያለው ማለት ነው x component ብቻ ማለት ነው። እዚህ ጋርስ work is done by f because it is in the direction of the displacement. In the direction of the displacement ስላለ work is done by this force. ቶታሊ ይሄ ፎርስ ስራ ይሰራል ማለት ነው። እዚህ ጋር ደግሞ x ኮምፖነንቱ ብቻ ነው ስራ እየሰራ ያለው። እስካሁን work done define አላደረግንም። ስለዚህ work done define ማድረግ አለብን ማለት ነው። work is done by a force if the force or the component of the force is in the direction of the displacement ብለናል። ኳንቲታቲቭሊ እንዴት ነው ዲፋይን የምናደርገው? work done by a constant force. Work done by a constant force F is defined as delta W. Work done is equal to dot product between force vector and displacement vector. This is equal to magnitude of force times magnitude of displacement times cosine of theta. This is work done by a constant force. ምን ማለት ነው? እንደዚህ ቢሆን ለምሳሌ work done by this force is given by dot product between force vector and displacement vector. displacement vectorአችን horizontal ነው። force vectorአችን ደግሞ at some angle theta from the horizontal ነው። ስለዚህ work done by this force is defined by f dot delta s. ይሄ የሚሰራው መቼ ነው? only for constant force. ስለ ፎርስ ባለፈው ስነግራችሁ ምን ነበር አልኳችሁ? force can be constant force or variable force. constant force የምንለው independent of time, independent of position and independent of velocity ሲሆን constant force ነው የሚሆነው። otherwise variable force ነው። variable force ደግሞ የምንለው position dependent force አለ፣ time dependent force አለ and velocity dependent force ሊኖረን ይችላል። እዚህ ጋር የምናየው independent of time, position and velocity ስለሆነ this force is constant force ብለን እንጠራዋለን ማለት ነው። ስለዚህ work done by constant force takes simple definition dot product between force vector and displacement vector ብለን ማግኘት እንችላለን ማለት ነው። ስለዚህ work doneአችን እንደዚህ ከሆነ if theta is equal to 90 degree, theta 90 ዲግሪ ቢሆን ምን ይላል? ወይም ደግሞ if ለምሳሌ የመጀመሪያው if theta is equal to 0 degree, theta 0 degree ቢሆን cosine of 0 degree ማለት ስንት ነው የሚሆነው? 1 ነው የሚሆነው። then work done is equal to dot product between force vector and displacement vector is equal to magnitude of force times magnitude of displacement times cosine of 0 degree is equal to simply magnitude of force times magnitude of displacement ይሆናል ማለት ነው። በየትኛው ኬዝ ማለት ነው? እዚህኛው ኬዝ ላይ ማለት ነው። parallel to each other ይሆናሉ ማለት ነው። displacement እና ፎርሱ parallel to each other ናቸው። if theta is equal to 90 degree, cosine of 90 degree ስንት ነው? 0 ነው። ስለዚህ work doneአችን delta W is equal to dot product between force vector and displacement vector. This is equal to magnitude of force times magnitude of displacement times cosine of 90 degree. cos 90 0 ስለሆነ 0 times n number 0 ይመጣል ማለት ነው። 0 ይሆናል። No work is done by a force if the force is perpendicular to the displacement. ፎርሱ ከዲስፕሌስመንቱ ጋር perpendicular ከሆነ ስራ አልተሰራም። እዚህ ጋር ስንመለከት ለምሳሌ y ኮምፖነንቱ upward ነው፣ vertical ነው። ዲስፕሌስመንቱ ደግሞ horizontal ነው። ስለዚህ x ኮምፖነንቱ ብቻ ስራ ሰራ ብለን ስናገር y ኮምፖነንቱ ስራ አልሰራም እያልን ነው። y ኮምፖነንቱ ስራ ያልሰራው ለምንድን ነው? y ኮምፖነንቱ እና ዲስፕሌስመንቱ perpendicular to each other ስለሆኑ ነው። y ኮምፖነንቱ ዲስፕሌስመንቱ perpendicular to each other ስለሆኑ ነው። ስለዚህ ፎርሱ እና ዲስፕሌስመንት perpendicular to each other ከሆኑ no work is done by that force ማለት ነው። ሶስተኛው ኮንዲሽን if theta is equal to 180 degree, cosine of 180 degree is equal to -1 ይሆናል። ስለዚህ work doneአችን delta W work done is equal to simply dot product between force vector and displacement vector ነው። ይሄ ማለት magnitude of force times
magnitude of displacement times cosine of 180 degree ነው cos 180 degree minus 1 ስለሆነ this is equal to minus of magnitude of force times magnitude of displacement ይሆናል ማለት ነው ይሄ ማለት ደግሞ ምን ማለት ነው work done by opposing force work done by friction work done by drag force ምንለው ማለት ነው ለምሳሌ አንድ ብሎክ ሆሪዞንታሊ ለምሳሌ እዚህ ጋር ይሄንን የሆነ ቦክስ እዚህ ጋር አስቀምጬ እዚህ ጋር የሆነ ቦክስ አስቀምጬ ገፍቼ ብቻ ብለቀው ማለት ነው ገፍቼ ብለቀው እዚህ ጋር የነበረው somewhere እዚህ ጋር ይደርስና ምን ያደርጋል ማለት ነው እዚህ ጋር ሲደርስ ይቆማል እዚህ ጋር ሲደርስ ይቆማል ገፍቼ ነው የለቀኩት ለምንድን ነው ሊቆም የቆመው after moving some distance delta s የሆነ ዲስታንስ ከሄደ በኋላ ይቆማል ለምንድን ነው የቆመው due to the presence of friction ነው frictional force ምን ስለሚያደርግ ከሞሽኑ ተቃራኒ አክት ስለሚያደርግ frictional force always opposes the motion of an object ስለዚህ frictional force always የኦብጀክቶችን እንቅስቃሴ ኦፖዝ የሚያደርግ ስለሆነ ይሄ frictional force ኦፖዝ ስለሚያደርገው ፍጥነቱ እየቀነሰ ሄድና somewhere እዚህ ጋር ሲደርስ ይቆማል ስለዚህ how much work is done by this frictional force ብትባሉ it is negative ማለት ነው the negative sign shows that the force and the displacement are opposite to each other force ወዴት ነው to the left ነው displacement ደግሞ ወዴት ነው to the right ነው ስለዚህ ኔጌቲቭ ነው ለዛ ነው ማለት ነው therefore in general work done by constant force takes simple definition ማለት ነው work done by constant force simple definition ነው but we can have general methods to find work done by any types of force be it constant force or variable force ማለት ነው graphical method ማለት ነው graphical method እንመለከታለን ስለዚህ work done by constant force define የሚደረገው ምንድነው dot product between force እና displacement vector ይሆናል ማለት ነው the next work done ደግሞ ምንድነው work done by variable force especially work done by position dependent force ማለት ነው እሱን ካየን በኋላ ግራፊካሊ ደግሞ እንዴት ነው የምንፈልገው የሚለው ነገር ማየት እንችላለን ስለዚህ work done by constant force ላይ by definition dot product between force vector and displacement vector ከሆነ ይሄንን ቴታ ለምሳሌ 0 ዲግሪ ነው ማለት ፎርስ እና ዲስፕሌስመንቱ parallel to each other ናቸው ስለዚህ ዶት ፕሮዳክታቸው ማክሲመም ነው የሚሆነው ፎርስ ቬክተር እና ዲስፕሌስመንት ቬክተር ደግሞ perpendicular to each other ናቸው ማለት ኦርቶጎናል ናቸው ማለት work done ምንድነው የሚሆነው 0 ነው የሚሆነው because dot product between two orthogonal vectors is 0 ማለት ነው from vector algebra እንዳያችሁት if theta is equal to 180 degree ማለት ፎርስ እና ዲስፕሌስመንቱ ደግሞ opposite to each other ከሆኑ work done ምን ይሆናል ማለት ነው ኔጌቲቭ ይሆናል ማለት ነው in that case work done by frictional force ይሆናል therefore in general work done by constant force takes simple definition next we will see work done by variable force okay the next subtopic work done by variable force especially work done by position dependent force let's consider mass spring system a block of mass m and the block mass m የሆነ ከሆነ spring ጋር ተያይዟል the force constant of the spring is k ስለዚህ ምን ያህል ማለት ነው ይሄ ብሎክ ከዚህ ስፕሪንግ ጋር ተያይዟል የሆነ ፎርስ ኤክስተርናል ፎርስ አፕላይ አድርገን ይሄንን ብሎክ ወደዚህ ብንጎትተው ይሄ ማለት አንስትሬች ፖዚሽን ኦፍ ዘ ስፕሪንግ ነው ይሄ የኦሪጂናል ሌንግዝ ኦፍ ዘ ስፕሪንግ ኮንስታንት ነው እዚህ ጋር ማለት ነው ስትሬች አላደረገም ወይ ደግሞ ኮምፕረስ አላደረገም ናቹራል ፖዚሽን ላይ ነው ያለው ማለት ስለዚህ this position x is equal to 0 is the equilibrium position or unstretched position ወይ ደግሞ equilibrium position ብለን መውሰድ እንችላለን ማለት ነው ስለዚህ x is equal to 0 ላይ ያለ equilibrium condition ነው ምንም አይነት ቼንጅ የለም ይሄንን ብሎክ ግን ወይ ወደዚህ ለመውሰድ ወይ ደግሞ ወደዚህ ኮምፕረስ ለማድረግ ምን ያስፈልገኛል ፎርስ አፕላይ ማድረግ አለብኝ ኤክስተርናል ፎርስ ማለት ነው ስለዚህ የሆነ ኤክስተርናል ፎርስ አፕላይ አድርጌ ወደዚህ ስጎትተው ብሎኩ ምን ያደርጋል from the equilibrium position to some distance x move ያደርጋል ወደዚህ ማለት ነው ይሄንን ፎርስ ባነሰው ምን ይሆናል ይሄንን ፎርስ ሪሙቭ ባደረገው ይሄ ብሎክ ምን ያደርጋል ወደዚህ ይመለሳል ወደዚህ ለምንድን ነው የሚመለሰው due to the restoring force fr ማለት ነው restoring force አለ restoring force ማለት a force that restores a system displaced from its equilibrium position towards the equilibrium position አንድ ሲስተም ከኢኩሊብሪየም ፖዚሽኑ ዲስፕሌስ ያደረገውን ሲስተም ወደ ኢኩሊብሪየም ፖዚሽኑ ምን የሚያደርግ ማለት ነው የሚመልስ ፎርስ ማለት ነው restoring force ከስሙ ራሱ የምንረዳው ስለዚህ ይሄንን ፎርስ ሪሙቭ ብናደርግ ይሄ ብሎክ ወደዚህ ተመልሶ ይመጣል ለምንድነው ተመልሶ የሚመጣው due to the presence of restoring force ይሄንን ምን እንለዋለን restoring force ይሄ restoring force እና applied force they are opposite to each other አሁን ፖቴንሻል ኤነርጂ ጋር ስንገባ እንመለከታለን አሁን ግን እዚህ ጋር work done by the applied force እና work done by the restoring force ምን ይመስላል የሚለውን ለማየት ነው ይሄንን applied force apply ሳደርግ ይሄ ብሎክ from the equilibrium position ወደዚህ ዲስፕሌስ ያደርጋል ይያለው አሁን ስትሬች የሆነውን ብቻ ካወቃችሁ ኮምፕረስ ይደረጋል ለሴም እንትን ነው ኮምፕረስ ማድረገው የሆነ ፎርስ አፕላይ ሳደርግ ነው የሆነ ፎርስ አፕላይ አድርጌ ኮምፕረስ አደረኩት ይሄንን ፎርስ ባነሳው ተመልሶ ወዴት ይሄዳል ወደዛ ይሄዳል ስለዚህ የሪስቶሪንግ ፎርስ አቅጣጫ ወዴት ነው የሚሆነው ማለት ነው towards the equilibrium position ይሆናል ማለት ነው this is f restoring ምንለው ይሄንን ነው this also restoring force ይሄ restoring force ሁሉ ጊዜ ዲስፕሌስ ከኢኩሊብሪየም ፖዚሽኑ ዲስፕሌስ ያደረገውን ሲስተም
ወደ ኢኩሊብሪየም ፖዚሽን የሚመልስልን ፎርስ ነው። if the system is displaced to the right restoring force ምን ያደርጋል ማለት ነው? to the left to the equilibrium position ይመልሰዋል። if a system is displaced to the left of the equilibrium position restoring force ምን ያደርጋል ማለት ነው? to the right move ያደርገዋል to its equilibrium position። ስለዚህ የሪስቶሪንግ ፎርሱ ዓላማ ምንድነው? ወደ ኢኩሊብሪየም ፖዚሽኑ መመለስ ነው። አሁን ይሄንን አፕላይድ ፎርስ አየን። አፕላይድ ፎርሳችንን ለምሳሌ ደብል ብናረግ ብንጨምረው ምን ይላል? አፕላይድ ፎርሳችንን ደብል ብናረግ ይሄ ስትሬች የሚያደርግበት ሌንግዝም በዛው ልክ ይጨምራል ማለት ነው። አፕላይድ ፎርሳችን as applied force F applied increases the stretch or compression X of the spring also increase አፕላይድ ፎርሳችን ሲጨምር ይሄንን ፎርስ እንጨምር ስትሬች የሚያደርግበትን ሬት ይጨምራል ወይም ደግሞ ኮምፕረስ የሚደረግበትን ሬት ይጨምራል። ይሄንን ፎርስ ለምሳሌ ደብል ባረገው ስትሬች የሚያደርገው በዛው ልክ ደብል እያደረገ ይሄዳል፣ እየጨመረ ነው የሚሄደው ማለት ነው። ስትሬች የሚያደርገው እየጨመረ ነው የሚሄደው። ስለዚህ from Hooke's law አፕላይድ ፎርሳችን ምንድነው ማለት ነው? proportional to the displacement x አፕላይድ ፎርሳችን ከዲስፕሌስመንቱ ጋር ምን ያደርጋል ማለት ነው? ፕሮፖርሽናል ነው። ዳይሬክትሊ ፕሮፖርሽናል ነው to each other። ፎርሱ ሲጨምር ኤክሱ ይጨምራል፣ ፎርሱ ሲቀንስ ኤክስ ይጨምራል ማለት ነው። ይሄ የሚያሳየን ያንን ነው። ይሄንን ፕሮፖርሽናሊቲ ወደ ኢኳል ሳይድ ለመቀየር አፕላይድ ፎርሳችን is equal to k times x ይሆናል ማለት ነው። where k is force constant of the spring k is the force constant of the spring k ምንለው ፎርስ ኮንስታንት ኦፍ ዘ ስፕሪንግ ነው። ስለዚህ አፕላይድ ፎርሳችን ዳይሬክትሊ ፕሮፖርሽናል ቱ ዘ ዲስፕሌስመንት ኤክስ ኦር ዘ ስትሬች ኤክስ። አፕላይድ ፎርስ ሲጨምር ኤክስ ይጨምራል፣ አፕላይድ ፎርስ ሲቀንስ ኤክስ ይቀንሳል ማለት ነው። ሲሚላርሊ አፕላይድ ፎርሳችን ለምሳሌ ባይኖር ሪስቶሪንግ ፎርሳችንም ከዲስፕሌስመንቱ ጋር ፕሮፖርሽናል ናቸው but in the opposite direction። እዚህ ጋር ለምሳሌ ብሎኩ ቱ ዘ ራይት ሲሄድ ሪስቶሪንግ ፎርስ ወዴት ነው አክት የሚያደርገው? ቱ ዘ ሌፍት ነው አክት የሚያደርገው ማለት ነው። ስለዚህ ሪስቶሪንግ ፎርሳችንም ሲሚላርሊ ሪስቶሪንግ ፎርሳችን ከማን ጋር ፕሮፖርሽናል ነው? ከስትሬቹ ጋር ፕሮፖርሽናል ነው but in the negative direction። ኔጌቲቭ ሳይን የሚያሳየው ምንድነው? ብሎኩ ወደዚህ ዲስፕሌስ ሲያደርግ ኤክስ ወዴት ነው እየሄደ ያለው? ቱ ዘ ራይት ነው። ኤክስ እየጨመረ ያለው ቱ ዘ ራይት ነው። ሪስቶሪንግ ፎርሱ ደግሞ አክት የሚያደርገው ወዴት ነው? ቱ ዘ ሌፍት ነው። ስለዚህ ኔጌቲቭ ሳይን የሚያሳየን ሪስቶሪንግ ፎርሱ እና ኤክሱ ኦፖዚት ቱ ኢች አዘር ናቸው። here the negative sign shows that the negative sign shows that the restoring force and the stretch or the displacement x are opposite to each other ናቸው። ሪስቶሪንግ ፎርሱ እና ዲስፕሌስመንቱ ኦፖዚት ቱ ኢች አዘር ናቸው። ኔጌቲቭ ሳይን የሚያሳየን ማለት ነው። ከዛ ውጪ ይሄ እና ይሄ ተመሳሳይ ፎርም አላቸው ማለት ነው። ሪስቶሪንግ ፎርሱ ማግኒቲዩድ ሲጨምር ኤክሱ ይጨምራል፣ ማግኒቲዩድ ሲቀንስ ኤክሱ ይቀንሳል ነው። ስለዚህ አሁን ጥያቄው ምንድነው? how much work is done by the applied force? how much work is done by the applied force? F applied በአፕላይድ ፎርስ አማካኝነት ምን ያህል ስራ ተሰራ፣ ምን ያህል ስራ መስራት ይቻላል ነው። እዚህ ጋር እንደምታስታውሱት አፕላይድ ፎርሳችን it is directly proportional to x. it's not a constant force, it's a position dependent force። ይሄ አፕላይድ ፎርሳችንም ሆነ ሪስቶሪንግ ፎርሳችን ምንድናቸው ማለት ነው? they are position dependent force። እነዚህ ሁለቱ ምንድናቸው ማለት ነው? position dependent forces ናቸው። እነዚህ position dependent force ናቸው ማለት they are not constant። ስለዚህ ቅድም ላይ ዲፋይን ያደረግነው work done by constant force dot product between force vector and displacement vector ብለን መስራት አንችልም ማለት ነው። እዚህ ጋር ግን ምን ማድረግ እንችላለን? አቨሬጅ ፎርስ መፈለግ እንችላለን። አቨሬጅ ፎርስ ማለት for that displacement አቨሬጅ ፎርስ ማለት ሞር ኦር ሌስ ምንድነው ማለት ነው? ኮንስታንት ነው የሚሆነው። ስለዚህ ምን ማድረግ እንችላለን ማለት ነው? ይሄንን ለመፈለግ የመጀመሪያው ስቴፕ ምን ማድረግ ነው? find average force። አቨሬጅ ፎርስ አክቹአሊ የምንፈልገው ሊኒየር ፎርስ ስለሆነ ነው። እዚህ ጋር ሊኒየርሊ ፕሮፖርሽናል ስለሚያደርግ አቨሬጅ ፎርስ መፈለግ እንችላለን። ከዛ ውጪ ግን ጀነራል ሜተድ ነው መጠቀም ያለብን because አቨሬጅ ፎርሱም ለምሳሌ ሊኒየር ካልሆነ ኮንስታንት አይሆንም። throughout the displacement አቨሬጅ ፎርሱ ኮንስታንት ስለማይሆን አቨሬጅ ፎርሳችንን የምንፈልገው ፎር ሊኒየር ፎርስ ሲሆን ነው። ፎርስ ለምሳሌ
k times x square ቢሆን በሆነ ሾርት ዲስፕሌስመንት ላይ ሊኒየር ብለን አስዩም ምንድነው ፒስዋይዝ ሊኒየር ናቸው ብለን መውሰድ እንችላለን። ፒስዋይዝ ሊኒየር ማለት ነው አጠገብ ላጠገብ ያሉ በጣም ትናንሽ ፖርሽኖችን ወስደን ሊኒየር ናቸው ብለን ለእያንዳንዳቸው አቨሬጅ ፎርስ መፈለግ እንችላለን። but for the entire graph አቨሬጅ ፎርስ መፈለግ አንችልም። ለምሳሌ እንደዚህ አይነት f kx ስኩዌር ቢሰጣችሁ ምን አይነት ግራፍ ነው የሚሆነው? እንደዚህ አይነት ግራፍ ነው የሚሆነው። ስለዚህ ይሄ በዚህ ጋር ለምሳሌ አቨሬጅ ብንፈልግ ለምሳሌ በዚህና በዚህ መካከል አቨሬጅ ብትጠየቁ በዚህና በዚህ መካከል ያለው አቨሬጅ በዚህና በዚህ መካከል ካለው አቨሬጅ ጋር ተመሳሳይ አይሆንም ማለት ነው፣ ይለያያል። ስለዚህ ምን ማድረግ አለብን ማለት ነው? ሌላ ሜተድ ያስፈልገናል። ሌላ ግራፊካል ሜተድ ምንለው እናያለን፣ እዛ ጋር እንመጣለን። በትንሽ ኬዝ አቨሬጅ ፎርስ እንፈልግ። አቨሬጅ ፎርስ ከፈለግን በኋላ ሁለተኛው ስቴፕ ምንድነው የምናደርገው ማለት ነው? apply definition of work done by constant force። እሺ ለምሳሌ አንደኛው ብንወስድ average force ማለት average force ምንለው ማለት ነው። average force ምንለው ምን ማለት ነው? force at x is equal to 0 plus force at any x divided by 2 ማድረግ እንችላለን። ይሄንን applied forceአችንን f ብቻ ብለን መውሰድ እንችላለን። እዚህ ጋር f ምንለው ምን ማለታችን ነው? applied force ለማለት ነው። external forceአችንን ለማሳየት ነው። ስለዚህ average force ምንለው force at the initial position plus force at the final position divided by 2 አድርገን መውሰድ እንችላለን። in this case ምን ይሆናል ማለት ነው? ይሄ average forceአችን this average force is equal to force at x is equal to 0 ማለት x 0 ሲሆን ማለት ነው 0 plus force at any x ማለት k times x divided by 2 ይሆናል። ስለዚህ ምን ሆነ ማለት ነው? እዚህ ጋር 0 plus kx ማለት kx divided by 2 this is average force። ይሄ average force ከሆነ ሁለተኛው ስቴፓችን ምንድነው? work done እንዴት እንፈልጋለን ነው። from the definition of work done by a constant force work done is equal to average force dot delta s by definition ይሄ ነው ብለናል። work done by constant force ዲፋይን የሚደረገው በዚህ መልኩ ነው ብለናል። ይሄ average force ምን ማለት ነው? for this displacement constant መሆን አለበት። here f average ምንለው ማን ነው? f average ምንለው kx over 2 ነው and displacement ምንለው ደግሞ ማን ነው? x ማለት ነው because x minus x naught x ማለት እዚህ ጋር ነው x naught ደግሞ ማለት እዚህ ጋር equilibrium position ነው። from the equilibrium position ወደዚህ ሙቭ ሲያደርግ ምን ያህል ዲስፕሌስመንት አለው ማለት ነው? x አለው ማለት ነው። ስለዚህ ዲስፕሌስመንታችን ከx ጋር እኩል ይሆናል። the direction of applied force ወዴት ነው? to the right ነው። the direction of applied force to the right ነው። the direction of the displacement is also to the right። ፎርሱም ዲስፕሌስመንቱም parallel to each other ናቸው። ይሄ ማለት ነው applied forceአችን kx over 2 ነው። average forceአችን times እስኪ በደፊኒሽኑ እንከተለው ችግር የለውም። magnitude of average force times magnitude of displacement times cosine of in this case ስንት ነው? 0 degree because the applied force is in the direction of the displacement because the applied force F applied is in the direction of the displacement x። ስለዚህ እዚህ ጋር ምን አለን? average force magnitude of average force ምንለው kx over 2 ነው። kx over 2 ነው times magnitude of displacement ደግሞ ማለት ማን ነው? x ነው cosine of 0 አንድ ነው። ስለዚህ kx over 2 times x ማለት ምን ይሆናል? 1 over 2 kx square this is work done by the applied force። እቺ half የመጣችው ከየት ነው? from the average force ስለፈለገን ነው እቺ half የመጣችው ማለት ነው። ስለዚህ work done by variable force by the applied force in mass spring system is half times k times x square። ይሄ ደግሞ ማለት it is equal to an increase in elastic potential energy of the system ይሆናል። እዛ ጋር elastic potential energy ጋር ወይ ነው potential energy ጋር ስንመጣ እንመለከታለን ማለት ነው። ስለዚህ ይሄ አንደኛው ሜተዳችን ነው። የመጀመሪያው ሜተድ average force በመፈለግ work done መፈለግ እንችላለን። ሁለተኛው ሜተድ ደግሞ ምንድነው የሚለው እንመልከት። እሺ ሁለተኛው ሜተድ work done ለመፈለግ by variable force graphical representation እንመልከት። graphical representation force versus displacement axis አለ። ስለዚህ f appliedአችን is equal to kx ነው from Hooke's law። ስለዚህ ምን አይነት ኢኩዌሽን ነው ይሄ? ሊኒየር ኢኩዌሽን ነው። ሊኒየር ኢኩዌሽን ግራፉ ምንድነው የሚመስለው? it is a straight line so the origin because y ኢንተርሰፕታችን ኮንስታንት ተርማችን 0 ስለሆነ through the origin ነው የሚሄደው። ስለዚህ ግራፊካሊ ይሄ ይሆናል ማለት ነው። x እየጨመረ ሲመጣ አፕላይድ ፎርስም እየጨመረ ይመጣል። x ለምሳሌ somewhere እዚህ ጋር ሲደርስ x ቢሆን ፎርሳችን ምን ይሆናል ማለት ነው? kx ይሆናል ማለት ነው። አሁን ኦብጀክቲቫችን ምንድነው? let's find the area under force versus displacement graph። ይሄ ማለት
ይሄ ማለት ፎርስ ቨርሰስ ዲስፕሌስመንት ግራፍ ነው። ይሄ ደግሞ ምንድነው ኤክስ አክሲስ ነው። ስለዚህ በዚህ መካከል ያለውን ኤሪያ እንፈልግ እስኪ። ይሄንን ይሄ ኤሪያ ምንድነው የሚሰጠን? the area under this curve area is equal to half times base times height። እሺ ከዛ በፊት ምን ማድረግ እንችላለን መሰላችሁ? ለምሳሌ ከዚህ ከ0 እስከ ኤክስ ድረስ ማለት ዲስፕሌስመንቱ በጣም ትልቅ ነው፣ ኤክስ ነው። ኤክሳችን 0 ሲሆን ፎርሳችን 0 ነው። ኤክሳችን ደግሞ ኤክስ ሲሆን ፎርሳችን ከኤክስ ነው። ፎርሱን በዛው ልክ ባሪ እያደረገ ይሄዳል። ፎር ስሞል ቼንጅ እንውሰድ እስኪ። እዚህ ጋር ልሳለው። እዚህ ጋር ማለት ነው ለምሳሌ እንደዚህ አድርጌ ኤክስ አለኝ፣ ፎርስ አለኝ። እንደዚህ ቢሆን ብያለሁ 0 ነው። እቺን ልውሰድ እስኪ። እቺ ማለት ዴልታ ኤክስ በጣም ትንሽ ናት። ዴልታ ኤክስ በጣም ትንሽ ስትሆን ፎርሱ ኦልሞስት ምን ይሆናል ማለት ነው? ኮንስታንት ፎርስ ይሆናል ማለት ነው። ኤፍ አስትሪክስ መጠቀም እንችላለን። ኤክሳችን ከኤክስ ጋር ሲሆን ፎርሳችን ከማን ጋር ነው? ከኤክስ ጋር ነው። በ0 ሲሆን 0 ነው። ኤክስ ሲሆን ደግሞ ከኤክስ ነው። አሁን እነዚህን ፖይንቶች እያቀራረብን ስንመጣ እነዚህ ሁለቱ ፖይንቶችም እየተቀራረቡ ይመጡና ሳሙኤል ዴልታ ኤክስ የምንለው በዚህኛው ፖይንት እና በዚህኛው ፖይንት መካከል ያለው ፎርስ ኦልሞስት ኮንስታንት ይሆናል እና ኤፍ አስትሪክስ ማለት ነው። ስለዚህ የዚችን ኤሪያ እንፈልግ እስኪ። እቺ ምን አይነት ፊገር ናት? ሬክታንጉላር ፊገር ናት። ኤሪያ ኢዝ ኢኳል ቱ ቤዝ ታይምስ ሄይት ይሆናል። ቤዛችን ማን ነው? ዴልታ ኤክስ ነው። ሄይታችን ማን ነው? ኤፍ አስትሪክስ ነው። ከዚህ ያለው ማለት ነው። ይሄ ኤፍ አስትሪክስ ደግሞ ምንድነው? ኢትስ ኮንስታንት ፎር ዲስ ዴልታ ኤክስ። በዚህ ዴልታ ኤክስ ውስጥ ይሄ ኤፍ አስትሪክስ ኮንስታንት ነው። ፎርሱ ግን በዚህና በዚህ መካከል ኮንስታንት አይደለም። but very small change in position or displacement ዴልታ ኤክስ ፎርሳችን ምንድነው? ኮንስታንት ይሆናል። ስለዚህ ይሄ ማለት ነው ብንወስደው this area is equal to delta x times f asterisk ማለት f asterisk times delta x ይሆናል። ይሄ ኮንስታንት ነው for this displacement delta x ማለት ነው። ይሄ ከማን ጋር እኩል ነው ማለት ነው? work done by constant force ጋር ተመሳሳይ ነው። ስለዚህ this is similar to that of work done by constant force። እቺ infinite small area ከወርክ ደን ጋር እኩል ከሆነች እዚህ ጋር ደግሞ infinite number of rectangular strips አለን። እዚህ ጋር ሌላ ስትሪፕ አለን፣ እዚህ ጋር ሌላ ስትሪፕ አለን፣ እዚህ ጋር ሌላ ስትሪፕ አለን። በዚህና በዚህ መካከል infinite number of rectangular strips አለን። ቶታል ኤሪያ is equal to total work done ይሆናል ማለት ነው። ቶታል ኤሪያ ደግሞ ማለት ነው the sum of the areas of each and every rectangular strip። እዚህ ጋር ለችው ኤሪያ ለችው ኤሪያ ትሆናለች ማለት ነው። ስለዚህ ምን ይሆናል ማለት ነው? ትሪያንግል ይሆናል ማለት ነው። ኤሪያ ኦፍ ትሪያንግል in this case is equal to total work done ጋር እኩል ይሆናል። ያንን ነው እዚህ ጋር ይዘን መጣ ነው። work done by variable force ምን በመፈለግ ማግኘት እንችላለን? ኤሪያውን በመፈለግ ማግኘት እንችላለን። ስለዚህ የዚህ ኤሪያ ምንድነው የሚሆነው? half ታይምስ ቤዛችን ማን ነው? ከዚህ ድረስ ያለው ኤክስ ነው። ሄይታችን ከዚህ ያለው ማን ነው? kx ነው። kx this is equal to 1/2 kx square ይሆናል። this is area but work done ደግሞ ማለት ነው ከማን ጋር እኩል ነው? area under force versus displacement graph and the displacement axis ከወርክ ደን ጋር እኩል ስለሚሆን this is equal to area ጋር እኩል ስለሚሆን that is half time kx square ይሆናል። therefore work done by the applied force is equal to 1/2 kx square ይሆናል ማለት ነው። in general force versus displacement graph ቢሰጣችሁ x axis f ቢሰጣችሁ ይሄ ፎርስ ማለት position dependent force ነው። any አይነት ፎርስ ቢሰጣችሁ work done to move the system from x0 to x final or x1 to x2 from x1 to x2 move ለማድረግ how much work is done ብትባሉ work done to move the system from 1 to 2 ማለት ነው the area under this curve ማለት ነው። the area under this curve ይሄንን ኤሪያ ማግኘት ከቻላችሁ ከዛ ጋር እኩል ነው ማለት ነው። that is equal to area under force versus displacement graph and the displacement axis ይሄ ማለት ነው። force versus displacement graph ምንድነው? ይሄንን ነው። f versus t graph ምንድነው? ይሄንን ነው። the area enclosed by or the area under force versus displacement graph and the displacement axis በዚህ መካከል ኢንክሎዝ የሚደረገውን ኤሪያ ማግኘት ከቻለን ይሄንን ኤሪያ ካልኩሌት ማድረግ ከቻለን that is equal to work done by this force ፎርሱን ሳናውቀው ግን ኤሪያውን ብቻ ካልኩሌት በማድረግ
መስራት እንችላለን። የዚህ ኤሪያ ደግሞ ለመፈለግ ምን መፈለግ ነው? የዚህን ግራፍ ኢኩዌሽን ማወቅ በቂ ነው። የዚህን ግራፍ ኢኩዌሽን ካወቃችሁ ኤፍ ኦፍ ኤክስ የዚህን ግራፍ ኢኩዌሽን ኤፍ ኦፍ ኤክስ ማወቅ ከቻላችሁ ወርክደን በቀላሉ መፈለግ ትችላላችሁ። ይሄን ደግሞ ፍሮም አፕላይድ ማትማቲክስ ከተማራችሁ በኋላ በቀላሉ እንደዚህ አይነት ኤሪያዎች ፈንክሽኑ ቢሰጣችሁ ኤሪያውን ካልኩሌት ማድረግ ትችላላችሁ። አፕላይንግ ኢንቴግራል ደብል ኢንቴግራል በመፈለግ ወርክደን መፈለግ ትችላላችሁ። ስለዚህ በአጠቃላይ ምንድነው ወርክ ደን ባይ ኮንስታንት ፎርስ ቀላል ነው። ሲምፕል ዴፊኒሽን መውሰድ ይችላል። በት ቫሪያብል ፎርስ ካለን ግን ፖዚሽን ዲፔንደንት ፎርስ ካለን እና ፎርሱ ለምሳሌ ሊኒየር ፎርስ ከሆነ አቨሬጅ ፎርስ መፈለግ እንችላለን፣ ግራፊካሊ መስራት እንችላለን። ይሄ ግራፊካል አናሊሲስ ግን ለየትኛውም ይሰራል። ለየትኛውም ኮንስታንት ፎርስ የሚሆን ቫሪያብል ፎርስ ይሄ ይሰራል ማለት ነው። ስለዚህ ፎርሱ ሊኒየርም ሊሆን ይችላል ላይሆንም ይችላል። በት ኢን ጀነራል ፎርስ አስ ፈንክሽን ኦፍ ፖዚሽን ቢሰጠን ፎርስ as function of x position dependent force ቢሰጠን የዛን ግራፍ ሰርቼ ወርክ ደን ለመፈለግ ማለት ነው በፎርሱ በዚህ ፎርስ ቨርሰስ ዲስፕሌስመንት ግራፍ እና በዲስፕሌስመንት አክሲሱ መካከል ያለውን ኤሪያ ካልኩሌት ማድረግ ከቻልኩኝ ወርክ ደን መፈለግ ይችላል ማለት ነው። ወርክ ደን መፈለግ ይችላል። ስለዚህ ወርክ ደን ባይ ቫሪያብል ፎርስ ይሄንን ይመስላል። አንድ ኤግዛምፕል እንስራና የዛሬውን እናቆማለን ማለት ነው። ኦኬ let's do the first example. A force F is equal to 10 plus 5x Newton is applied on a particle of mass 2 ኪሎግራም አንድ ፎርስ 10 plus 5x የሆነ ማለት ነው ማለት ያለው ፎርስ የሆነ ፓርቲክል 2 ኪሎግራም የሚወዝን ፓርቲክል ላይ አፕላይ ተደረገ። how much work is done by this force to move it from x is equal to 0 to x is equal to 5 meter from x is equal to 0 to x is equal to 5 meter ሙቭ ለማድረግ ምን ያህል ወርክ ደን ያስፈልገናል ነው። ያ ማለት ምንድነው ጊቭናችን ፎርሱ ሰጥቶናል። ፎርሱ ስንት ነው? 10 plus 5x ነው። ማስ ሰጥቶናል 2 ኪሎግራም ነው። x ኖት ኢኒሻል ፖዚሽናችን 0 ነው። ፋይናል ፖዚሽናችን ደግሞ ስንት ነው? 5 ሜትር x ሰጥቶናል ማለት ነው። ወይ ደግሞ x ሰጥቶኛል። እንዴት አድርጌ ነው የምሰራው? ይሄንን ፎርስ ብትመለከቱት it is a linear equation. It has a form equal to y is equal to mx plus b አይነት ፎርም አለው። ሊኒየር ኢኩዌሽን ነው። ስለዚህ ምን ማድረግ እችላለሁ? አቨሬጅ ፎርስ መፈለግ እችላለሁ። ከዛ በፊት በተለያየ መንገድ መስራት እንችላለን። ይሄ ፎርስ f ለምሳሌ ሜትር 1 ይሄንን ፎርስ ወደ ሁለት ፎርስ መክፈል እችላለሁ። it is the sum of constant force plus variable force. This force F is equal to F constant plus F variable. F constant plus F variable. F constant ምንለው ማን ነው? F constant ምንለው is equal to 10 ኒውተን ነው። F variable ደግሞ ምንለው ማን ነው? 5x ማለት ነው። ስለዚህ work done by this force ማለት work done by this force is simply the sum of work done by the constant force and variable force. ያ ማለት ነው work done by this force ማለት ነው work done by constant force plus work done by variable force. ይሄ ማለት ነው work done by constant force simply work done by constant force ማለት f constant dot delta s ማድረግ እንችላለን። አፕላይ ፎርሳችን እዚህ ጋር ለምሳሌ ብንወስድ ይሄ ነው ብሎኩ የሆነ አፕላይ ያደረገው ፎርስ f ነው። ይሄ ነው ከዚህ ነው from x is equal to 0 to x is equal to 5 meter ሙቭ የሚያደርገው ወደዚህ ነው። ስለዚህ የፎርሱ ዳይሬክሽን እና የዲስፕሌስመንቱ ዳይሬክሽን ተመሳሳይ ስለሆነ ይሄ ማለት ነው f constant times delta x ወይም ደግሞ x times cosine of 0 ዲግሪ ማድረግ ይችላል። cos 0 አንድ ስለሆነ is equal to f constant times x ማድረግ ይችላል። x ያልኩት ከዚህ እስከዚህ ድረስ ነው። x ማለት ከዚህ እስከዚህ ነው 5 ሜትር ማለት ነው። x ኖት 0 ነው። x ፋይናል ደግሞ 5 ነው። ስለዚህ ዲስፕሌስመንቱ ስንት ነው? 5 ሜትር ነው። 5 ሜትር ይሆናል። is equal to constant ፎርሳችን 10 ኒውተን ነው ታይምስ x ስንት ነው? 5 ሜትር ነው። ስለዚህ 10 ኒውተን ታይምስ 5 ሜትር ማለት ስንት ይሆናል? 50 ኒውተን ሜትር ማለት ጁል ነው። the SI unit of work done ምንድነው? ጁል ስለሆነ ማለት ነው። ኒውተን ሜትር 1 ኒውተን ሜትር ማለት work done ማለት dot product between force vector and displacement vector ነው። the dimension of work done ማለት the dimension of force times the dimension of displacement ነው። the dimension of force ኒውተን ነው። the dimension of displacement ሜትር ነው። ስለዚህ 1 ጁል ማለት 1 ኒውተን ሜትር ስለሆነ ማለት ነው። ስለዚህ work done by
the constant force ስንት ነው 50 ጁል ነው and work done by variable force ለማግኘት ምን እንደምናደርገው ምን ማድረግ አለብን ይሄ variable ፎርሳችን f variable የምንለው ከማን ጋር ነው 5 times x ነው ስለዚህ average force መፈለግ አለብን ከዚህ ማለት ነው average force እንዴት አገኛለሁ average force ስፈልግ average force equal to f variable at x is equal to 0 plus f variable at x is equal to 5 divided by 2 ማድረግ ነው f variable 5x ነው x 0 ሲሆን 0 ነው plus x ደግሞ 5 ሲሆን 5 ሲባዛ በ5 25 ሲካፈል ለ2 ስንት ይሆናል 25 over 2 ኒውተን ይሆናል average force ይሄ ነው ስለዚህ work done by this force f variable ማለት ስንት ይሆናል ማለት ነው f average times x ነው የሚሆነው ወይም ደግሞ displacement ማለት ነው ስለዚህ f average ስንት ነው 25 ኒውተን over 2 times x ስንት ነው 5 ሜትር ስንት ይሆናል 25 በ5 ማለት 125 ሲካፈል 2 62.5 ኒውተን ሜትር ጁል ይሆናል therefore total work done ማለት ከማን ጋር እኩል ነው work done by constant force that is 50 joule plus work done by variable force 62.5 joule እንዴት ይሆናል ማለት ነው 112.5 ጁል ይሆናል ይሄ ነው work done by the applied force አንደኛው ሜተዳችን ይሄ ነው ሁለተኛው ሜተድ ደግሞ ምንድነው የምናደርገው ግራፊካሊ አናላይዝ ማድረግ እንችላለን ሜተድ 2 ላይ ስንመጣ እንዳለ ይሄንን ፎርስ ተጠቅመን አቨሬጅ ፎርስ ፈልገን እንችላለን in general average ፎርሳችንን ስንፈልግ f average is equal to f at x is equal to 0 plus f at x is equal to 5 divided by 2 ማድረግ ይችላል የመጀመሪያው የሰራሁት ምንድነው ፎርሱን ኮንስታንት ፎርስ እና ቫሪያብል ፎርስ ብዬ ነው የከፈርኩት ኮንስታንት ፎርስ እና ቫሪያብል ፎርስ ብዬ ነው የወሰድኩት work done by constant force ለብቻ ሰራው work done by variable force ለብቻ ሰራው ደመርኳቸውና 112.5 ጁል አመጣው አሁን ደግሞ እንዳለ ፎርሱን ወስጄ f is equal to 10 plus 5x የሚለውን ወስጄ የዚህን ፎርስ አቨሬጅ ፎርስ መፈለግ ይችላል አቨሬጅ ፎርስ ፈለግ ፎርስ at x is equal to 0 plus force at x is equal to 5 divided by 2 ይሆናል force at x is equal to 0 ማለት f is equal to 10 plus 5x ነው አይደል x 0 ሲሆን ስንት ነው የሚሆነው 10 plus force at x is equal to 5 ማለት እዚህ ጋር 5 አስገባ ማለት ነው 5 times 5 25 plus 10 35 divided by 2 ስለዚህ ስንት ይሆናል ማለት ነው 35 ሲደመር 10 45 ሲካፈል ለ2 ኒውተን ይሆናል ይሄንን አቨሬጅ ፎርስ ካገኘው now ወርክ ለመፈለግ ይችላል because ይሄ አቨሬጅ ፎርስ ማለት ኮንስታንት ነው ለማን በዚህ በ5 ሜትር ዲስፕሌስመንት ውስጥ ይሄ አቨሬጅ ፎርስ አስዩም የሚደረገው ኮንስታንት ነው ስለዚህ work done by this force is equal to average force times or dot displacement delta s ይሆናል in this case applied force average forceአችን እና displacementአችን ምንድናቸው parallel to each other ናቸው displacementአችን parallel to each other ናቸው therefore ምን ማድረግ ይችላል average force times this simply delta x ማድረግ ይችላል average force ስንት ነው 45 ኒውተን over 2 displacement ስንት ነው 5 ሜትር because displacement ምንለው x ነው that is 5 ሜትር ከ0 እስከ 5 ሜትር ነው የሚሄደው ስለዚህ ዲስፕሌስመንታችን ስንት ነው 5 ሜትር ነው ስለዚህ 5 ሲባዛ በ45 ስንት ይሆናል 5 ሲባዛ በ45 ይሆናል 5 ጊዜ 5 25 2 ታዲያ 5 ጊዜ 2 5 ጊዜ 4 20 20 እና 2 225 ኒውተን ሜትር divided by 2 ኒውተን ሜትር ማለት ምንድነው ጁል ነው የሚሰጠኝ 225 ሲካፈል 2 ማለት ስንት ይሆናል 112.5 ጁል ይሆናል ስለዚህ ወርክ ደናችን 112.5 ጁል ማለት ነው ቀደም እዚህ ጋር ካገኘነው ጋር ተመሳሳይ ነው ማለት ነው ሶስተኛው ሜተድ ደግሞ ሜተር 3 ጀነራል ነው ለየትኛውም የሚሰራ ነው draw force versus displacement graph in this case draw f versus x graph force versus displacement graph መሳል ነው force አለኝ እዚህ ጋር displacement axis እዚህ ጋር አለ x ይሄ ደግሞ force አለኝ in ኒውተን ማለት ነው 0 force x is equal to 0 ሲሆን force ከየት ነው የሚጀምረው ከ10 ነው የሚጀምረው ከ10 ማለት ነው እዚህ ጋር 10 ነው ከቅድሙ የሚለየው እዛ ጋር x እየጨመረ ሲመጣ ፎርሱ እየጨመረ ይመጣል ስለዚህ x ለምሳሌ 5 ላይ ሲሆን m5 ላይ ሲሆን ፎርሱ ስንት ይሆናል ማለት ነው f at x is equal to 5 ማለት 5 በ5 25 ሲደመር 10 35 ይሆናል ማለት ነው this is 35 ኒውተን የዚህን ኤሪያ እንፈልጋለን the area under this curve በኤሪያ under this curve ለማግኘት ምንድነው የምናደርገው ይሄንን ሁለት ቦታ መክፈል እንችላለን ይሄንን ኤሪያ 1 እንበለው ይሄንን ደግሞ ኤሪያ 2 እንበለው ኤሪያ 1 ሬክታንግል ነው ይሄ ማለት ነው ሬክታንግል ነው
ኤሪያ ቱ ደግሞ ምንድነው? ትሪያንግል ነው። ስለዚህ ኤሪያ ዋን ማለት ቤዝ ታይምስ ሄይት ነው። ቤዛችን ስንት ነው? ከዚህ እስከዚህ ያለው 5 ሜትር። ይሄ በሜትር ስለሆነ ማለት ነው። ሄይታችን ስንት ነው? ከዚህ እስከዚህ ያለው 10 ኒውተን። ስለዚህ 5 ሜትር ሲባዛ በ10 ኒውተን ማለት ስንት ይሆናል? 50 ኒውተን ሜትር። ኒውተን ሜትር ማለት ጁል ይሆናል። ኤሪያ ቱ ማለት ደግሞ ምን ማለት ነው? ኤሪያ ኦፍ ዚስ ትሪያንግል ነው። 1/2 ታይምስ ቤዝ ታይምስ ሄይት። ስለዚህ 1/2 ታይምስ ቤዛችን ከዚህ እስከዚህ ያለው ነው። ስንት ነው? 5 ነው። 5 ሜትር ታይምስ ሄይታችን ደግሞ ከዚህ እስከዚህ ያለችው እቺኛው ናት። እቺ ማለት ከዚህ እስከዚህ 10 ነው። ከዚህ እስከዚህ 35 ነው። ስለዚህ እቺ ስንት ሆናለች ማለት ነው? 25 ትሆናለች ማለት ነው። ምን ኒውተን። ስለዚህ 25 በ5 ማለት 125 125 ሲካፈል ለ2 ማለት 62.5 ጁል ይሆናል። therefore ቶታል ወርክ ደን ማለት ምን ማለት ነው? ቶታል ኤሪያ ጋር እኩል ነው። ቶታል ኤሪያ ደግሞ ምን ነው? ኤሪያ 1 ፕላስ ኤሪያ 2 ነው። ኤሪያ 1 ስንት ነው? 50 ጁል ፕላስ ኤሪያ 2 ደግሞ ስንት ነው? 62.5 ጁል። አጠቃላይ ስንት ይሆናል ማለት ነው? 112.5 ጁል ይሆናል ማለት ነው። ይሄ ጀነራል ነው። ለየትኛው ይሰራል ማለት ነው። ኮንስታንት ፎርስም ቢሆን ቫሪያብል ፎርስም ቢሆን ግራፊካል አናሊሲሱ ተመሳሳይ ምንም እንትን የለውም። ለሁሉም የሚሰራ ስለሆነ ጀነራል ነው ማለት ነው። ስለዚህ ወርክ ደን ባይ ቫሪያብል ፎርስ፣ ወርክ ደን ባይ ኮንስታንት ፎርስ እንዴት እንደሆነ ካየን ይሄን እንደዚህ አይነት ጥያቄ ቢመጣልን በተለያየ መንገድ መስራት እንደምንችል ማሳያ ነው። አንደኛ ፎርሶቹን ለመከፋፈል እንችላለን። ኮንስታንት እና ቫሪያብል ብለን በኮንስታንቱ እንሰራለን። በቫሪያብል ፎርስ ደግሞ ምን ይመስላል የሚለውን እንሰራለን። ሁለቱም መደመር ነው ቶታል ወርክ ደን ለማግኘት። ወይም ደግሞ ምን ማድረግ ነው? የፎርሱን እንደገና አቨሬጅ ፎርስ መፈለግ እንችላለን። የአጠቃላይ ፎርሱ ማለት ነው። የአጠቃላይ ፎርሱን አቨሬጅ ፎርስ ፈልገን ወርክ ደን መፈለግ እንችላለን። ሶስተኛው ግን እና የመጨረሻው ሜተድ ጀነራል ሜተዱ ማን ነው? ፎርስ ቨርሰስ ዲስፕሌስመንት ግራፋችንን ምን ማድረግ ነው? መሳል ነው። ይሄንን መሳል ከቻለን ስለ ወርክ ደኑ ምንም የሚያሳስበን ነገር የለም ማለት ነው። የሚከብደው ምንድነው? የዚህን ግራፍ ኢኩዌሽን ማግኘት ነው። ቅድም ያሳየኋችሁ ግራፍ እዚህ ጋር ኤኒ ከርቭ ቢሰጠን የዛን ከርቭ ኢኩዌሽን ማግኘት ከቻልኩ ወርክ ደን ማግኘት እችላለሁ። የዛን ከርቭ ኢኩዌሽን ማግኘት ከቻላችሁ ከተሰጣችሁ ወርክ ደን ማግኘት ትችላላችሁ ባይ አፕላይንግ ኢንቴግራል ካልኩለስ ማለት ነው። ስለዚህ የዛሬው ትምህርታችንን ወርክ ደን ባይ ኮንስታንት ፎርስ እና ወርክ ደን ባይ ቫሪያብል ፎርስ የሚለውን እንደዚህ አይተናል። ግን ያው የሚቀጥሉት የሌሎች ቪዲዮዎችን እንዲደርሷችሁ ለሌሎች ተማሪዎችን እንዲደርሳቸው ቻናላችንን ላይክ፣ ሰብስክራይብ እና ሼር ማድረግ አትርሱ ማለት ነው። እናንተ ላይክ፣ ሰብስክራይብ እና ሼር ባደረጋችሁ ቁጥር እኛን እያበረታታችሁ ነው። እኛም ደግሞ በተሻለ ኳሊቲ በተሻለ ስራ ወደ እናንተ እንቀርባለን ማለት ነው። ስለዚህ ሰብስክራይብ፣ ሼር እና ላይክ ማድረግ አትርሱ። የሚሰጣችሁን ጥያቄዎች ኮሜንት ላይ እንድታስቀምጡ ባለፈው የሚሰጧቸው ጥያቄዎች አሉ። መጨረሻ ላይ ሰራላችኋለሁ። ለጥያቄ ብቻ ራሱን የቻለ አንድ ቪዲዮ እንሰራለን። እዛ ላይ ግን ከመስራታችን በፊት እናንተ አስቀድማችሁ እንድትሞክሯቸው ነው የሰጧቸው ጥያቄዎች። በቀደም ለምሳሌ የሰጧቸው ጥያቄ አለ። አንዱ ጥያቄዎች ሰጥቻችኋለሁ፣ ሞክሯቸው። ከዚህ በኋላ የሚሰጣችሁ ጥያቄዎችን እየሞከራችሁ እንድትመጡ እና ሞክራችሁ ኮሜንት ላይ ስታስቀምጡ ስንሰራላችሁ ምን ይሆናል? ቀላል ይሆንላችኋል ማለት ነው። ስለዚህ አንደኛ ቻናላችንን ሰብስክራይብ ማድረግ አትርሱ። እንደነገርኳችሁ ሰብስክራይብ ስታደርጉ፣ ላይክ ስታደርጉ፣ ሼር ስታደርጉ ሌሎች ተማሪዎች፣ ሌሎች ጓደኞቻችሁ፣ ሌሎች ተማሪዎች ጋር እንዲደርስ ይሆናል። ሁለተኛ ደግሞ እኛንም እያበረታታችሁን ነው። እኛም ደግሞ በተሻለ ጥራት በተሻለ ኳሊቲ እንመጣለን ማለት ነው። ስለዚህ ለወደፊቱ ይሄንን ብቻ ፊዚክስ ብቻ ሳይሆን ሌሎችን ማቴማቲክስ ጨምረን እንደገና ደግሞ ቤዚክ ኮምፒውተር ጨምረን እንደገና ደግሞ ፕሮግራሚንግ ትማራላችሁ። እነሱንም ጨምረን የምንመጣበት እንትን አለ። ስለዚህ የምትፈልጓቸው ጥያቄዎች ካሉ አስተያየት ካላችሁ ኮሜንት ላይ ማስቀመጥ ትችላላችሁ። ሁለተኛ ደግሞ የቴሌግራም ቻናልም አለን። በዛም በቴሌግራም ቻናልም የምትፈልጓቸውን ጥያቄዎች መጠየቅ ትችላላችሁ። በዚህም ላይ ኮሜንት ላይ ማስቀመጥ ትችላላችሁ። ስለዚህ ኮሜንታችሁን መሰረት አድርገን እኛም ደግሞ የሚሻሻሉ ነገሮች የሚጨመሩ ነገሮች ካሉ እዛ ላይ እንዲህ ቢጨመርልን፣ እንዲህ ቢደረግልን፣ እንዲህ ብታደርግልን የምትሉትን ነገር ካለ ሀሳብ አስተያየታችሁን እንፈልጋለን። እኔ ብቻ አይደለሁም፣ ሌሎች ፓርትነሮችም አሉ። ሁላችንም ደግሞ የዩኒቨርሲቲ መምህራኖች ነን። በተሻለ ነገር ለተሻለ ውጤት እንድትበቁ ለማድረግ የምንችለውን እናደርጋለን። እናንተም ደግሞ በምትችሉት እንትን ላይክ እና ሼር፣ ሰብስክራይብ ማድረግ አትርሱ። አመሰግናለሁ። Ethio-Hahu tutorials.